maqaa gooftaa yesus kiristoosiitiin nagaan gooftaa yesus kiristoos hunduma keessanii wajjin haa ta'u. Yesus kiristoos salaam hundaati gara jiru tabaarako eebbifama. Yesus kiristoos gooftaa. Yesus kiristoos geetaana. የዛሬን ቀንና ሰዓት ይህን ሰዓት አሳልፎ የሰጠን ጌታ ስሙ የተባረከ ይሁን። የሮ ቀን ሰዓት ከና እንዲደርስ ነው ከነ አካኑ አቀዩ ከተፈረ ገለጠ ከሚያደው እርግፈማ አረገውን ከኛ ገርጋር ሰው አቀዩ ዳ ዛሬ በዚህ ሰዓት መድረሳችን ከጌታችን ከኢየሱስ ክርስቶስ የተነሳ ሁለሺ ዓመት በፊት ኢየሱስ ክርስቶስ ሞቶ ተነሳ እና ስለዚህ ከሱ ጋር ተነስተናል ማለት ነው። ከሱ ጋር ተነስታችኋል። ወጣን ግን ኢየሱስ ወጋ ኩፍለና ዱር ወይዶ አቀ ሳወጂን ዱኔ ካን ይረጭ ሳወጂ ዱአ ሳቲን ካን ይች ወጂ ከኛቲ ደደቲ ከኛቲ ፔኩሰ ከኛቲ ቱን ታይ ተ ወጣን ግን ኢየሱስ ይሄ ዱአ ከኡሳቲን ዱአ ካን ይረጭ ወይዶ አቀው ኢየሱስን ዱአ ካተን ይችላል ከለን ዱአ ቀይሮት ይፋተው ከረዱፒ ዋቀዮ ካን ወዲ እንላሉ ወንጌለ ማርቆስ በቆና ቶኮ ለቆሰ ደም ተቆፈ በደብሰ ደትላላቾ ኢየሱስ ክርስቶስ ቦታ ኦሪሴንታን ቦታን ስናይ ብዙ ገና ጋራ ንስተኒ ኤፒፋማ ከነከ ዋቀዮ ዳንጁ ለእግዚአብሔር አለ ማን ይመለ ወገኖቼ እኔና ለእናንተ መልካም እንደ እግዚአብሔር አለ ማን ይመለ ሲኒቲ ፋናቲክ ከነከ ዋቀዮ ዳ ዋቅኒ ኬኛ ዋቀጋሪ ልብቻ ስና ልብሳ መቃ ጎፍታ ኢየሱስ አከሰረ ከድረንሳ ኢየሱስ ክብርናው ምጥ አብርሃማ ይፈጁሳ ያ ኢየሱስ በርቶኒ ዋማኒ መንደራ ክብርናው አቀን እንዲማ ጉያ ሰንበታት መነሰገዳ ገሌ በርሲሲ ገራን ወራ ኢሰራጋኒ በርሲስ ሳቴ ፍኩታን ኢየሱስ አካ በርሲሶ ተሰራቲ ኡቶንታይ አካ ኢየሱስ በርሲሶ አካ በርሲሶ ሰራቲ ኡቶንታይን አካ ነማ አቦ ቀቡቲሳን በርሲሲ ሳን በርሲሶ ቱሪ ነምኒ አፉር ሀማራን ቀበሜ ቶኮ ማነሰገዳ ኬሳ mana segada sani kesa ture siuma sana arane ya yesus nama nazaret imma kenya kes maltu sibusi sila nuballesu yade ofte ano enyo akata te beka ya kullu waqayyo jedhe yesus garu gab jedhe kesabai jedhe afurichama ifate afurichiyaman sun namicha qabe ture san wuttifachise sagale guddaran iyye namicha kesabai isan kun undinu nui nani isan undinu nani dinqise fatani mal wanti akkasi barsisa hara abo of kesa qaba a barsisa hara abo of kesa qabu inni afurata hamotiyu inabbom sanis isafi inabbom jedani walti dubata qoratti dubatani diddemi saddatirratti odun takkaran nanno kuta biye galila sana kessa iddo halle hundumatti agami kalani waqa yote pato wow hallelujah sagalen waqa yo iddo kanatti yero dubatu barsisa goftan kenye yesus barsise namota lappiya karkuti garana mota kandir kutedu patadu bin waqayoda
እዚህ ጋር የእግዚአብሔር ቃል የሚናገረው እዚህ ጋር የሚያስተምረው ኢየሱስ ነበረ እና የእሱን ድምፅና የእሱን ቃል የሰሙ ሰዎች በሙሉ ማለት ነው ልባቸው ተነካ። የኢየሱስ ቃል የሰውን ልብ ይነካል። ዱቤን ኢየሱስ ድበቱ ነመት ቡ ኬሰነማ ትቡኤ ነመፈይሳ ነሞተ ኢት ቡኤቲ ዱቢን ጫፈን ቁላን ነመት ቡኤ ዱቢን ዋቀይ ዱቢ ኢየሱስ ልበት ሌ ዱበታ ኢየሱስ የተናገረው ቃል የሰውን ልብ እንዳገኘ የሰውን ልብ እንደመጣ ይናገራል። ዋቀዮ ዱቢ ከና አከ ኑ ኢብሱቲፊ ወልማን እንቀራል ይህን ቃል እግዚአብሔር እንዲያበራልኝ ጸልያለን። አብረን ጸልያለን። እግዚአብሔር መልካም ነው። ጎፍታዋ ቃለፋውን ፋጭ ሃሌሉያ። የሰማይ ምድር ጌታ አባቶ ተባረኪ። በዚህ ሰከንድ ደቂቃ ውስጥ ለእኔና ለወገኖቼ በጌታ በኢየሱስ ክርስቶስ የልቤን ሀሳብ የልቤን ፈቃድ በክርስቶስ ኢየሱስ ስም ተናገር። ዋው ሃሌሉያ። ሰማዓት በእኛ ትዩ የተከፈተ ዩ በእኔ ትዩ በወገኖቼ ትዩ ሰማዓት ይከፈት፣ ክብር ይገለጥ። ሬስ ቴሬ ባንቶ ሃሌሉያ። የሰማዕትን ምስጢር ካሬ ቬንታ ሊዲያ ሃሌሉያ። ሰማያዊ ምስጢር ዱቢ ኦከታ ዋቀራ ሰናት ይጀት ሰቦሎ ተኮ ዲጀት መቃ ኢየሱስ ክርስቶስን ሰሚሳቂ ዱቢ ሰገሌ ጌሰ ቁልቁሉ ገኑ ፌሲ አሜን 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 ሃሌሉያ። ድቤ ጉረነ ማሊጡ ደንደው ድቤ ለጴናዋት ቡኡ ደንደው መቃ ኢየሱስ ክርስቶስን አናት ይፈበሎ ተኮት ድበት አሜን አሜን። ድቤ አፉረ አማት ቡኤ እይሲሱ ደንደው ሃሌሉያ። የሰውን ልብ የሚነካ ቃል፣ የሰውን ጆሮ የሚከፍት ቃል ከላይ ከሰማይ ለእኔ ለወገኖቼ የሚሆን ይህ መድኃኒት ነው። ያስፈልጋቸዋል። የጊዜ ቃል ነው የምትለውን ሰማዕት ሰማይን ከፍተ እግዚአብሔር ሆይ እንድትናገር በክርስቶስ ኢየሱስ ጸልያለሁ። ሰሚ ከነበንቴ እስኒ በርባጅሳ ፈይነኩን ከንጀቱ ሰገሌ የሮት ከንጀቱ መቃ ኢየሱስ ክርስቶስ ናዲ በቦሎ ተቆጥሪበት ከንከነበር ሞከን ከረጅቦ ሁምኒ አፉረ ሀማ ከርጎተም ያቶ ኃይላት ስልጣናት ጥልቅ አባላት ምስጥራት የዲያብሎስ ስራ በሙሉ በክርስቶስ ኢየሱስ ይጠረግ። የእግዚአብሔር ክብር በኃይል በስልጣን በሞገስ በግርማ ይገለጽ። አሜን። ቀለም ሰከነብረ ከንጅረ ሁምኒ አፉሪ ሀማ ለበት ገዲ ሀናማን መቃ ኢየሱስ ክርስቶስን ለፈ ከነራ ቀለንሰ ከነራ አጣመን ቁልቁሉን ድቢ ሰገሌ ኬቲ ከነ አፉረ ነማ ኬሰት ከለጴ ነማ ገሉ ደንደው ከለጴ ነማ በኑ ደንደው አማ መቃ ኢየሱስን አናፈ ቦሎ ተቆብኬ ሀገው ድቢንኬ ኡልፊናን ሱራዳን ሲምቦዳን አሙላት ቻለሊኬ አራወተም ወንቲ ሁግን ኡልፊነ ኬፈተው መቃ ጎፍታኬ መቃ ኢየሱስን ሁሉ ነገር ለክብሪ በጌታ በኢየሱስ ክርስቶስ ለስሚ ለክብሬ በጌታ በኢየሱስ ክርስቶስ የልቤን ፈቃድ የልቤን ሀሳብ ብቻ በክርስቶስ ተናገር። አሜን። ጉዳ ኤብፈማ ሃሌሉያ። ኢየሱስ ክርስቶስ ጎፍታን ዱቤን ሰገሌን ዋቀዮር አዶ ገነት ከንዱበቱ ጎፍታን ኬኛ ኢየሱስ ክርስቶስ ጥፍርናው ብቲ አብርሃም አካኒ ፈደዱበት እንደነጋፋ ራቲ አኩማ ኢላለ በርቶተ ዋሜ አከሳን ነሞ ልትቀበኒ ይሮኒ በርቶታ ዋሚ ዱካ ቡሶ ወርግና አስቲ ሞገሩ በርቶታ ወጅን ኢቱነ ዴማጅሩ በርቶታ ወጅን ወጂ ከንጀል ከቢ ተብርናው መገለ አጭቲ ለቀ አብርሃማ ይሮኒ ኢፈቷ ገረጨ ባለፈው ጊዜ ማለት ነው። አዋሪያትን ጠርቶ በስራቸው የነበራቸው ስራቸው በፊት አዛ ይጠምዱ ነበረ። አዛ አጥማጆች ነበር ነ ጴጥሮስ ማለት ነው። ግን ሰውን እንድትጠርጋቸዋለሁ ብሎ እነ ጴጥሮስ ሌሎች ሐዋርያት እንዲከተሉ ሲያደርግ እናየዋለን። ጴጥሮስ ከይሰጡ ጋቡ አንመኮል ትቀብደን ሲንጎድ ቁርቱ የሚቀብዱ ቱርተን አረገሩ ነመወር ትቀብዱ ከስንቀተን ወር ነመወር ትቀብደን ከስንቀተን ጀገሮ ነብዱ ጋቡ ስርግን ከሯ ስትጋ ጎብታን ግን የሱስ ኦፊሳ ቲትስ መርቶተሳዎችን ኢትዋድ የማጅሮችዳ ማነ ቁልቁልማ ትገሌ በርትስ ይገልቀብ ቤተ ምኩራብ ገብቶ ሲያስተምር እናየዋለን። ሲያስተምር ደግሞ ትምህርቱ ማለት ነው ሲያስተምር ማለት ነው
እንደ ጻፍትና ፈሪሳውያን አልነበረም። ስልጣን ነበረ፣ እንደ ባለ ስልጣን ያስተምር ነበረ። ግቢ ኢየሱስ አባ ቀበቶ የሮበርት ሲስ ግቢ አባ ቀበቶ ፈንሳ ከሳ አባ ቀበቶ ልጅ ዛ ከሳ አባ ቀበቶ። ሃሌሉያ ግቢን ጎፍታን ከን ኢየሱስ ግፈቱ ግቢ አባ ኦፍኬሳ ቀበቶ ውረነማውን ድማ ርጉት ለጤነማውን ድማ ትቡ ለሞት ሰረጌፈተን ሰድዋ ኮሚቲ መነ ቁልቁልማ ሰነ ኬሳ ከንቱሬ እና አፉሮ ሀማ ነው የሚቀቡ ተኮ ነሚች ተኮ ቱሬ ረቸው ጋፋ ወሪ ፋርስ ወጣላ በርሲሰን ከዛ አፉርሳ አጋሜን ቤ አጋሜን ቤ ኮቹ ነሚች አፉሮ ሀማ ቀቡ ስንጌቻ መነ ቁልቁልማ ሰነ ኬሳ ቱሬ ቸው እቶሳን ትዋቄፈተን ማን ሰገዳ ሳኒ ከሰ ትበይቱ ነምጫ ፍሩማ ቀሙ ዱባቴምበ የሮ ወር ፋርሶ ዛበርሲሰን ወር ቤቶ ተመጫ ፈበርሲሰን ተሰዱ ባቴምበ የሮ ጎፍታ ኢየሱስ ሰስቴሮኒ በርሲሱ ትዩ አፉርዳማን ሱማልታኤ ይሉ ጀልቀበቾ ለፈጅሩቲ መለቶራ ነው ሙሉሱ ጀልቀበቾ ዋን ጉዳ ሲንዲ ቡኬሳ አላናማ አጭጅራን ነሞታ አጭጅራን ጉዱማ ትለፈ ነሞታ ትቦይ እዛ የነበሩ ሰዎች ሁሉ ኢየሱስ የተናገረው ቃል የሰውን ልብ ነቃ። ለምን ሲባል እንደ ባለ ስልጣን እያስተምር ነበር ይላል። እንደ ጻፍትና ፈሪሳውያን ነበረም ትምህርቱ ኢየሱስ የሚናገረው ማለት ነው። እሱ ከላይ የመጣ ነው የሚናገረው፣ ከላይ የመጣ ነው፣ ከላይ ከአባቱ ተቀብሎ ይናገር ነበር ኢየሱስ። ጻፍትና ፈሪሳውያን ደግሞ የሚናገሩት እንደ ሳባቸው እንደ ፈቃዳቸው የልብ ልባቸው ነው የሚናገሩት። እሱ ግን የአባቱን ልብ ከእግዚአብሔር ፈቃድ የእግዚአብሔርን ሀሳብ ይናገራል ማለት ነው። ስለዚህ የሚናገረው ቃል ለሰው ልጅ መድኃኒት ነበረና የሰውን ልብ ነቀቃል። በትምህርቱ ይገረሙ ነበር ይላል እግዚአብሔር ቃል። የኢየሱስ ትምህርት ያስገርማቸው ነበር። ጻፍት ፈሪሳውያን ሲያስተምሩ ተገርሞ የሚያስገርማቸው ቃል ሰምተው አያውቁም። አሁን ግን ሌላ ቃል ኢየሱስ ሲገባ ማለት ነው። ቤተ መቅደሱ ኢየሱስ ገባ። አሜን። አቦ ቤተ መቅደሳችን ዛሬም ቢሆን የአንተ ቤተ መቅደስ አንተ የምትገባበት እግዚአብሔር ቤት ነው ብለህ የምትገባበት የዘመኑ ቤተ ክርስቲያን ኢየሱስ ራሱ ይግባ። ልባችን ኢየሱስ ራሱ ይግባ። አዲስ ኪዳን ቤተ መቅደስ ደግሞ የእኛ ልብ ነው፣ የአንተ ልብ ነው፣ የአንቺም ልብ ነው። ስለዚህ ይሄንን ይሄ ቤተ መቅደስ ማለት ነው። ምን ያስፈልጋል መሰላችሁ? የኢየሱስ ቃል ያስፈልገዋል። ኢየሱስ ሲገባ እንደ ባለ ስልጣን ነው የሚያስተምረው። ኢየሱስ ገረ ለጴ ኬኛ ከኩዋራ ከረት ለጴን ኬኛ መኒ ቁልቁልማና ለጴ ኬኛ ናቸው። መኒ ቁልቁልማና ለጴ ኬቴ ቹረ ቦሌሳ ኮ ፖለቲኮ ከናብ ለጴ ኬቲ እልሚዋ ቀዩ አድበት ኢየሱስ ኮኒ ሰከኩዋራት ኬሳ ጅራታ ለጴ ኬኛ ኬሳ ጅራት mana qulqullummaa sagalii warri faarisootaa itti barsiisaa turan sana midaarraa jechuudha. Anaaf si keessa jiraata jechuudha. Anaaf si keessatti diyu barsiisa, anaaf si diyu bu'aa jechuudha. Dubbiin Waaqayyoodha. Kanaaf gooftaan keenya Yesuus dubbiin ni dubbatuun hin dinqisiifatu turan. Waan guddaan itti maruu qabnu dubbichi Yesuus dubbatu Yesuus akka barsiisota seeraatti utuu hin ta'iin irratti Waaqayyo akka nama aboo qabutti barsiisa. Akka nama aboo qabutti. Aboo maalii qabaa? Aboon gooftaa Yesuus maal beektu isin? Du'a keessaa jireenyatti, soba keessaa dhugaatti, jal'ina keessaa qajeelinatti irraa dalafaas. Halleluuya! Yesuus Kiristoos timirti እንደ ባለስልጣን ያስተምር ነበር። ባለስልጣን ምንድን ነው የሚያደርገው? ማዳን ይችላል፣ መግደል ይችላል ባለስልጣን። ስለዚህ ኢየሱስ ደግሞ ምንድን ነው ማዳን? የማዳን ነገር ይዘዋል። ከሲኦል ሰው ማውጣት ያኬና ሲሬ በዲያ ሃሌሉያ። ከውሸት ወደ እውነት፣ ከጠማምነት እሱ ወደ መልካም፣ ከሞት ወደ ህይወት ማምጣት ስልጣን አለ ኢየሱስ። እና ታዲያ እንዲህ ሲያስተምር ማንን ነው አስለቀሰ? ማንን ነው አስጨነቀ? ትምህርቱ የርኩስ መንፈስ ሰውየው ውስጥ የነበረ
ሰው እንዲሞት የሚፈልገው፣ ሲኦል ውስጥ ሰው እንዲገባ የሚፈልገው፣ ሰው ጠማማ ነገር ውስጥ ሰው ክፋት ኃጢአት እንዲሰራ የሚፈልገው እርኩስ መንፈስ መጮህ ጀመረ። እንዲህም አለ፣ እሱ ብቻ እኮ አይደለም ማን እንደሆንክ ያውቃለሁ አለ። ቅዱስ እግዚአብሔር አንተ የእግዚአብሔር ልጅ ነህ፣ አንተ የናዝሬቱ ኢየሱስ ለምን ታስጠንቀኛለህ? በእኛ ስራ ውስጥ ለምን ትገባለህ? ስራው ምንድን ነው? ሰውን ወደ ጥፋት መምራት፣ ሰው ወደ ሲኦል። የእሱ ስራ ኢየሱስ ደግሞ ሰውን ከሲኦል ማውጣት። ሼከሬ ባንቶን ሃሌሉያ። ከክፋት ከጥፋት ሰውን ማውጣት ነው የኢየሱስ ስራ። የሰይጣን ስራ ደግሞ ሰውን ወደ ክፋት። ስለዚህ እርኩሱ መንፈስ ማልቀስ ጀመረ፣ መጮህ ጀመረ። ማን እንደሆንክ አውቃለሁ፣ ስራዬን ልታፈርስ እንደመጣ አውቀዋለሁ፣ የኔን ሀሳብ ልታከሽፈት አውቀዋለሁ። አንተ ቅዱስ የእግዚአብሔር ልጅ ነህ፣ ቅዱስ ነህ። አንተ ርኩሱ መንፈስ ምን አለ? አንተ ቅዱስ ነው አለ። አንተ ቅዱስ ነህ፣ በቃ የኔን ስራ ታፈርሰዋለ። አት ቁልቁሉ ይመዋገዩ ሲቤ ገሬ አፉረማ ስኔ በቤቱ ማልጀዳ ነው ድደሚሰ ድረት ነምኒ አፉረሃማዳን ቀበሜ ቶኮ መነ ሰገዳ ኬሳ ቱረይ ሲማ ሰል ጨራኔ ያ ኢየሱስ ነመ ናዝሬት ኢመ ኬኛ ኬሳ ማልቱ ሲቡሲ ስላ ኑበሌሱ ያዴርፍቴ አኖ ኤኙ አካቲ ታቴ ቤክ ያ ቁልቁሉ ዋቀዮ ኢየሱስ ቁልቁሉ ዋቀዮት። አሜን አሜን። ቁልቁሉ ዳ ኢየሱስ ቁልቁለሱ ነው ኢየሱስ ሲቁለሱ ነው ኢየሱስ ነቁለሱ ነው ኢየሱስ ቁፋቲ ከሳ ነው ባሱ በዲሳ ከሳ ነው ባሱ ትረኛት ነው ባሱ ተራ ዱዴ ትሬ ትረኛት ነው ባሱ ኢየሱስ ከነጋ ሰይጣን ደርገ ይጀልቀበ የሮድማ ኡፍኒ ጎፍታ ከኝ ኢየሱስ ሰይጣና ፍጥና ሰይጣና በለስ ሰይጣና በዲሳ ይቶ ተሮርሳ በለሰቶ የሰይጣንን አየንዳ የሚቀድ ነው ቅዱስ የእግዚአብሔር ልጅ ቅዱስ እግዚአብሔር ልጅ ነው። አውቀዋለሁ አንተና እኛ ልታጠፋ መጣህ። አውቀዋለሁ ወገኔ። ሰይጣን እኮ ኢየሱስ እሱ እንዲጠፋ የሰይጣን ስራ እንዲጠፋ ምሽጉ ማፍረስ እንደመጣ ያውቃል። እኔና እናንተ ግን አልነቃንም። አያችሁ፣ ግን ርኩሱ መንፈስ አወቀ የእሱ አየንዳ ለማጥፋት እንደመጣ። የሰይጣን አጀንዳ ሰው ማጥፋት ነው። ሰው ወደ ክፋት መምራት ነው። ኢየሱስ ደግሞ ሰው ከክፋት ማውጣት ነው። ሰው ከሲኦል ማውጣት ነው። አያችሁ፣ የወደቀን ሰው ልጅ ማንሳት ነው። ኢየሱስ የጠፋን ሰው ልጅ መፈለግ ነው። ኢየሱስ የአብርሃም ልጅ ነው ብሎ መፈለግ ነው። ኢየሱስ ፍለጋው የአብርሃም ልጅ ነሽ፣ አንቺ የአብርሃም ልጅ ነሽ፣ አንተ የአብርሃም ልጅ ነህ ይላል ብሎ የጠፋን አብርሃም ልጅ ፍለጋ የመጣ ኢየሱስ። ይህ እርኩስ መንፈስ ደግሞ እኛን ልታጠፋ መጥተዋል። ዋው! ታዲያ ሰይጣን ለማጥፋት ኢየሱስ ከመጣ እኔ እናንተን ግን ለማዳን መጥተዋል። ደስ በል አንተ፣ ደስ በል ይሽ። ለምን ሲባል ሰይጣን ለማጥፋት ከመጣ እኔንና አንተን አንቺን ደግሞ ለማዳን መጥተዋል ኢየሱስ። በዛ በተቃራኒ ማለት ነው። ስለዚህ ሰይጣን ምን አለ? እኛን ልታጠፋ መጥተዋል አለ። አውቀዋለሁ አለ። እኔ ደግሞ ኢየሱስ እኔን ለማዳን መጥቷል አውቄ አለው። አሜን አሜን። አውቄን አለ። እኛ ደግሞ ምንድን ነው? ኢየሱስ እኛን ሊያድን መጥቷል፣ አንተን ለማዳን መጥቷል። ኢየሱስ ማሉ ገጭሩ ንፋይሱራ ማልደሬ ቁልቁሉ ወቀዮ ከትጋት ንቤቅ ስላ ንበሌሱ ጣፍተ ንቤቅ ማለት ነው። አኒ ብሲንጋራ ማልበሩሬ ሴጣን ርገዋ አካ ሰበሌሱ ዳ ፌ በሬ ሀቲ አኒ ሀራ ዋን ቶኮ በሩ ቀም ማንን በሩ ኢልሚ ዋቀዮ ጅሬኛ ኑገ ኑወቀ ሴጣንሞ ወለሱሩ ሲኒሞ ፋይሱሩ ኦቦሌቲ ኦቦሌሳ ሲ ፋይሱሩ ቬንጀ እኛ ልታጠፋ መጥተሃል ሴጣን ካሌ ወገኔ። አንተንን ግን ኢየሱስ ሊያድን መጥተዋል።
በቃ ሴቷን እኔን ልታጠፋ መጣል ካለ አንተ ደግሞ ቃሉን እንዲህ ብለህ ተናገር፣ በራሴ ነው ልታድነኝ መጣል። የናዝሬቱ ኢየሱስ ደስ ብሎኛል፣ በአንተ ደስ ብሎኛል። አንተ መድኃኒቴ ነህ። ሃሌሉያ። ሴጣን ልታጠፋ መጣል እናቃለን፣ አቀዋለሁ እኮ አለ የርኩሱ መንፈስ። አንተ ደግሞ አንቺ ዛሬ ልታድነኝ መጥተሃል። የናዝሬቱ ኢየሱስ የእግዚአብሔር ልጅ አውቄያለሁ፣ እኔን ከኃጢአት ልታድነኝ መጥተሃል፣ ከሞት ልታድነኝ መጥተሃል። ማራዶ ሴሬቴንዲያ ሃሌሉያ። እንዲህ እኮ ነው አካሲ ኢየሱስ አናቲቲ ሲን ኦቦሌሰኮ ኦቦሌቲኮ ዩጅራች ሱራ ሴጣን ይገሩ ማል ጀደበታ ወባለሱ ሩፍተኒ በቀ ንብቀ ካን ወለሱ ሩፍተኒ አት ማሊ ነገር ኩርኩሩ ይመዋቀዮት አቆ አለ አለ። አንተ ቅዱስ የእግዚአብሔር ልጅ ነህ። እኛ ልታጠፋ እንደመጣ አውቄ አለዋል። የቁጡ ነው መሰላችሁ? ቤተ መቅደስ ውስጥ የነበረ ነባር መንፈስ ማለት ነው፣ የተለማመደ ልምድ ያለ መንፈስ ማለት ነው። ጻፍት ፈሪሳውያን ትምህርት የተለማመደ ምንም አይደለም ለሱ እርኩሱ መንፈስ ምንም አይደለም። ጻፍት ፈሪሳውያን ሲያስተምር ምንም አይደለም። ለምን ሲባል የኢየሱስ ትምህርትና የእነሱ ትምህርት አይገናኝም፣ አይመሳሰልም። ኢየሱስ እንደ ምንድን ነው እንደ ባለስልጣን ያስተምር ነበረ። ምንድን ነው የማዳን ስልጣን ኃይል ነበርና። ዋ ሃሌሉያ። ፈሪሳ ጻፍትና ፈሪሳውያን እኮ የሚያድን ትምህርት የላቸው፣ ምክንያቱም የእግዚአብሔርን ልጅ ኢየሱስን አቁማ ዛሬ የኢየሱስ ክርስቶስ ቃል የኢየሱስ ክርስቶስ ትምህርት ያልሆነ በሙሉ ማንንም አያድንም። የሚያድነው የኢየሱስ ትምህርት ብቻ ነው። አያችሁ፣ እርኩስ መንፈስ ያስጮኸ ያንጫጫ የኢየሱስ ትምህርት ነው እንጂ የጻፍትና ፈሪሳውያን ትምህርት አይደለም። ምንም አንድም ቀን ተረብሸው አያውቅም። ቀስ ብሎ ተስማምቶ በየሳምንቱ ሰምቶ ወደ ቤቱ ሄድ ነበር። እርኩሱ መንፈስ ማለት ነው። ከነሱ ጋር ተለማምደዋል፣ አምልኮ ተለማምደዋል፣ ትምህርቱን ተለማምደዋል። ምንም አይደለም ለሱ። የፈለገ ይሁን ለሱ ተመችቷል። ኢየሱስ እስከሚገባ ድረስ ዛሬም የሰው ሀሳብ፣ የሰው ፈቃድ፣ የሴጣን የዓለም ቤተክርስቲያን ውስጥ ሞልቶ ይችላል። ምንም አይደለም። አምልኮ አለ፣ ምንም አይደለም። ትምህርት አለ፣ ምንም አይደለም። ስብከት አለ፣ ምንም አይደለም። ሰይጣን የሚፈራ እኮ ሰው አይደለም፣ ኢየሱስ ብቻ ነው የሚፈራ። የእግዚአብሔር ሀሳብ ብቻ ነው የሚፈራ። ቅዱስ የእግዚአብሔር መንፈስ ብቻ ነው የሚፈራ። ቅዱስ የእግዚአብሔር ቃል ብቻ ነው የሚፈራ። ለምን ሲባል የማዳን ኃይል ስልጣን አለ። የእግዚአብሔር ቃል ኢየሱስ እኮ እንደ ባለ ስልጣን ያስተምር ነበረ። እንደ ጻፍት ፈሪሳውያን አልነበረም ትምህርቱ ይላል። የሰውን ልብ ነካ። በትምህርቱ ሰዎች ይገረሙ ነበር ይላል። በጻፍት ፈሪሳውያን ትምህርት እኮ አልተገረሙም። ሴጣንን አጮ አቅም የነሱን ትምህርት ሚቼሌ ፓንቱዳ ሃሌሉያ ከቦዛሬም ያንተ ልልብ የኢየሱስ ቃል የኢየሱስ ትምህርት የኢየሱስ ማስተማሩ ምንድን ነው? እንደ ባለስልጣን የማዳን ሰውን ከጥፋት መመለስ ይችላል። የኢየሱስ ትምህርት እና አይቶ ሰምቶ የማያውቁ ነገር ሰዎቹን አጋጠማቸው እና ኢየሱስ የሚያስተምረው ትምህርት ማለት ነው ከሌላ ከሚያውቁት ከጻፍት ፈሪሳውያን ጋር የማይገናኝ ትምህርት ነበረ። ለምን ሲባል ኢየሱስ እኮ የሚያስተምረው መሰላችሁ የሰውን ልብ ነው፣ ከክፋት ይመልሳል ማለት ነው። በቃ ወዲያውኑ አቅጣጫ፣ የሰውን ልብ አቅጣጫ ይቀይራል። በቃ ሰው በዛ በክፋት ውስጥ ባለ ጊዜ የእግዚአብሔር ቃል በሰማ ጊዜ ሰው ምንድን ነው ይመለሳል። ኢየሱስ ሲናገር እኮ ሰው ሁሉ ሰማ። ሲያዳምጡት ትምህርቱ አስገረማቸው። ቀጥሎ እርኩስ መንፈስ መጮህ ጀመረ። ይህ ምን አይነት ነገር ነው አሉ። አያችሁ አሉ፣ እርስ በርሳቸው ተነጋገሩት ማለት ነው። ይህ ትምህርቱ እንደ ባለስልጣን ነው አሉ።
እርኩስ መንፈስን ደግሞ ይገዛል ትምህርቱ ራሱ አለው። ለምን ሲባል መቼ ጀመረ መቀመጥ አልቻለም ማለት ነው። አልተመቸም ለእርኩሱ መንፈስ። የኢየሱስ ትምህርት ኢየሱስ ሲናገር ለሴጠን አይመቸው። አንዳንድ ጊዜ ማለት ነው የምናደርገው ነገር የኛ ልምድ ማለት ነው፣ ለእግዚአብሔር ተመችቶም ሳይሆን አንዳንድ ጊዜ ማለት ነው ለእግዚአብሔር የእግዚአብሔር ጊዜና ሰዓት የእሱ ሰውን ጊዜና ሰዓቱን ጠብቆ ቤተ መቅደስ ገባ እንጂ በፊት ማለት ነው ጻፍት ፈሪሳውያን ያስተምሩ ነበረ። የአምልኮ ልምድ አለ፣ ግን የእግዚአብሔር ኃይል የካደ የእግዚአብሔር ሀሳብ የእግዚአብሔር ምንድን ነው የእግዚአብሔር መንግስት የሌለ ትምህርት ነው የሚያስተምሩት። ኢየሱስ ግን በገባ በደረሰ ሁሉ የእግዚአብሔር መንግስት ነው የሚያስተምረው። ንስሐ ግቡ ይላል እሱ ሲናገር፣ ወንጌል ስሙ ይላል እሱ ሲናገር። ስለዚህ ጻፍትና ፈሪሳውያንና የኢየሱስ ትምህርት በምንም ታምር አይገናኝም። እሱ የአባቱ ሀሳብ የአባቱ ፈቃድ ነው የሚናገረው። ምክንያቱም ሲመጣ ራሱ ማለት ነው ኢየሱስ ወደዚህ ምድር ሲመጣ መጀመሪያ አባቱ ምን አለ? እሱን ስሙ አለ። በሱ ደስ ይለኛል አለ። ስለዚህ በሚናገርበት በሚያስተምርበት የአባቱ ፈቃድ የአባቱን ሀሳብ ስለሚያስተምር የትን ቦታ አባቱ ከሱ ጋር ነበረ። ስለዚህ የእሱ ትምህርት ይሰማል ማለት ነው። የሰው ጆሮ ይከፍታል ማለት ነው። እና ትምህርቱ እንደ ባለስልጣን ነው። ፈሩስሳ አካ አቦ ቀባ ጀረ አካ ገኖረ ፈሪሰታ ሚቲ ጀረ ግዱሳን ይትቀ አፉረማን እዩ ጀልቀን ማል ጀረሞ ያ ኢየሱስ ለመናዝሬት ይመከኝ ከሰ ማልቱ ሲጉስ ይምሳ ዋሊዳ ይምሳ ነው በለሱ ይምሳ ነው ማጀሱ በእኛ ስራ ውስጥ ለምን ትገባለህ ይለዋል። እርኩስ መንፈስ ኮረ እንደዛ ብሎ የምናገረው የናዝሬቱ ኢየሱስ አለ። የእግዚአብሔር ልጅ ቅዱስ የእግዚአብሔር ልጅ ለምንድን ነው እኛ ስራ ውስጥ የምትገባ? ከየዳችን ለምን ትነካለህ? የእኛን ነፍሳብ ለምን ትነካለህ? የሰይጣን ሳ ምንድን ነው? ሰው መግደል ነው። ሰውን ወደ ሲኦል መምራት ነው እሱ። አንዳንድ ጊዜ ሰዎቹ ይመቻቸዋል ማለት ክፋት መስራት ሀማስ መስራት ይመቻቸዋል። አያውቁም እኮ የሚነዳቸው ግን ነዳጃቸው ሰይጣን ነው። ወደ ክፋት የሚነዳቸው እኮ እነሱ እኮ አይደለም፣ ወደ እኮ አይደለም፣ ፈልጎት አይደለም፣ ሰይጣን ነው የሚመራቸው። አያውቁም እነሱ ራሳቸው። እና ክፋት ሲሰሩ ይመቻቸዋል በቃ፣ ማለትም ስኬት ያገኛሉ በቃ። ሀማስ ሲሰሩ ምንም አይደለም፣ ደስ ይላቸዋል። ለምንድን ነው ቀድም እኮ ትናንት እኮ ሰርቻለሁ አይሉም። በንጋታ ተኝቶ ተነስቶ ወደ ክፋታቸው ነው የሚመለሱት። የሚመራቸው ሴጣን ስለሆነ ማለት ነው። ሴጣን ምንድን ነው እዚህ ጋር እርኩሱ መንፈስ ምን አለ? በእኛ ስራ ውስጥ ምን ትገባለ? የሴጣን ስራ ምንድን ነው? ሰውን መግደል ነው። ሰውን ከእግዚአብሔር ሀሳብ እግዚአብሔር ፈቃድ ማውጣት ብቻ ነው። ምንድን ነው ስራው? ሌላ ስራ የለውም እኮ እሱ። አመስ ተንኮል፣ ሰውን መግደል የእሱ ስራ ነው። አሁን እሱ ጊዜ ማለት ነው ምን ልታደርግ ነው ይባላል። ሰይጣን ሲጠየቅ በኋላ ላይ ይገላለሁ ይላል፣ አለቅም ወዳለሁ ይላል። እና በኋላስ ምንድን ነው የምታደርገው? ይገላለሁ ይላል። መግደል ነው እሱ። ስለዚህ ነፍሰ ገዳይ ነው ማለት ነው። ሰይጣን ነፍሰ ገዳይ ነው። ዛሬ ስጋዬን ክፋት ያሰራና ነገ ደግሞ ነፍሴን ይገላል። እንደሱ እኮ ነው፣ ገዳይ ነው ማለት ነው። ገዳይ ስለሆነ ነፍሲን ይዞ ይሄዳል ማለት ነው። ወገኖቼ እግዚአብሔር ልጅ ኢየሱስ የሚያስተምረው እንደ ባለ ስልጣን ካለ ስልጣኑ እስከምኑ ነው? እስከምን ድረስ ነው? መንግስት ሰማያት እስከሚያስገባ ኢየሱስ ባለ ስልጣን ነው። መንግስት ሰማያት ያስገባል ስልጣኑ። አያችሁ፣ ቀላል አይደለም ማለት ነው። በስልጣኑ ማመን አለብን። ኢየሱስ ያድናል። በስልጣኑ ማመን አለበት። በኢየሱስ ስልጣን። ስልጣኑ ምንድን ነው? መንግስት ሰማያት ያስገባል። ይችላል። ስልጣን አለ ማለት ነው። ፈቃድ አለ ማለት ነው።
ስራው ነው ማለት ነው። ሰይጣን ደግሞ ምንድነው? ሁሉ ጊዜ መግደል ነው ስራው፣ ማጥፋት ነው ስራው። ስለዚህ ምን አለ? ኢየሱስ የመጣው እኛ ልታጠፋ ነው የመጣ አለ። ሰይጣን ራሱ ኢየሱስ ማለት ነው። ሰይጣን እኛን ነው ልታጠፋ የመጣ እኛ እኔ እኮ አውቀዋለሁ አለ። ልታጠፋ ነው የመጣ አንዲም በካ ንበለስ ሩፍቴ ጀል ንበለስ ሩራ ሩፍቴ ማሊፎጂ ከኝ ከሰገልታ አትቲን ጀል እንጀቶ ማፎጂ ከኝ ከሰገልታ ወጂ ከኝ ከሰማልት ሲቡስ እማ ከኝ ከሰማልት ሲቡስ ጀል እንጀቶ ጉፍታን ከኝ ሱማልት ጀል ሰል እማ ከኝ ከሰማልት ሲቡስ ጀል እዩ ከራን ጌታችን ኢየሱስ ምን ይላል መሰላችሁ? በእኛ ስራ ውስጥ ለምን ትገባለህ ብሎ የሚጮውን ሰይጣንን ኢየሱስ ደግሞ ምንድን ነው የሚለው? ኢየሱስ ምን እንዳለ ደግሞ እንሰማለን። ኢማ ኬኛ ኬሰ ማልቱ ሲቡሴ ሲላ ኑበሌሱ ያዴ ዱፍቴ አኖ ኤኙ አከቲታቴ ቤካ ያ ቁልቁሉ ዋቀዮ ጄ ለኮሰ ደምሸራ ጎፍታን ኬኝ ኢየሱስ ማል ጀዴ ኢየሱስ ገሩ ገብጄ ኬሳ ባይ ጀዴ አፉርቻ አማ ይፈቴ ስራችን ውስጥ ለምን ትገባለህ? ማን እንደሆንክ ያውቃሉ። ቅዱስ እግዚአብሔር ልጅ ነው ሲል ቁጥር 25 ላይ ጌታ ኢየሱስ ምን አለ መሰላችሁ? ጸጥ ብለህ ውጣ አለ። ስራችን ውስጥ ለምን ትገባለህ? ገባ ኢየሱስ አሁን ገባ፣ ኦልሬዲ ገባዋል። አያችሁ ብለዋል፣ በራሱ እኮ ተናግረዋል። ልታጠፋ መጣያል አለ። ለካ ዋና ኢየሱስ የመጣው መጀመሪያ ደረጃ ሰይጣንን ለማጥፋት ነው። ለካ አለቀ ስራው። ከጠፋ ሰይጣን ምንድን ነው የሚሰራ? ስራው ኃጢአት ማሰራት አይደለም። ኢየሱስ ኃጢአትን ይቅር ካለ በአንተ ቤት ሰይጣን ምንም ስራ የለውም። ከቀድማ ያቲ ጀምሮ እስከ ባቲ ድረስ የሰራው ሁሉ አጠቃላይ ዶክመንቱን የሰራውን ሁሉ በአንተ ምክንያት አንተ ቤት ከገባ በአንተ ምክንያት በአንቺ ምክንያት በዘሪ ውስጥ ያለውን ሁሉ ጥርግ አድርጎ ይወጣል። ኢየሱስ ሃሌሉያ አሜን። በአንተ ምክንያት ይገባና በአንተ በኩል ይገባና በአንተ ምክንያት በአንተ ቤት አለ በዘር ማንዘር ውስጥ ያለውን ጠርጎ ያወጣል። አሜን ሃሌሉያ። ኢየሱስ ይግባ በቤታችን በቤታችሁ ኢየሱስ ይግባ። ለምን መሰላችሁ? እኔ ከምንም እኮ አይደለም ከቃሉ ነው የተናገርኩ ያለው። እኛን ልታጠፋ መጥተሃል አለ፣ አውቀዋለሁ አለ ርኩሱ መንፈስ አከደን ንበል እሰሩ ፈኒን በካ ጀ ካናፊ አኮ ኬኛ ባብሊ ኬኛ ዱርዱሪ ጀልቀቤ ዋኑ ጀታ ቱሬ ሰነ ሁንደ ሳይቹ ጋባ ከራኮ ከራኬሰን ማነ ኬኛ ማነ ኬሰን ገሉ ዋቀዩ ኢልሚ የስ ዋቀዩ ጋፉ ማነ ኬኛ ገሉ ዋንዶ ሰይጣን ነው ጀት ዶክመንት እንቀቡ ዋሩ ዱማ ፋይል ሳው ዱማ ጠረጌ ባሳይቹ ማቃጌ ድንገለቲ ጠረጌ ባሳ። አሜን አሜን ሃሌሉያ። መቃ ኬሰን ንገሌ ወጂ ሰይጣና መነ ኬሰን ጠረጌ ባሳ ኢየሱስ ነምቾኒ ማል ጀዴ ነው ጎፍታን ኬ ኢየሱስ ምማልት እንጀዴ ኬሳ ባየዴ ውጣ አይለ ውጣ አለ ውጣ አሁን ዝም ብለህ ውጣ አለ። ጫልደዲት ኬሳ ባየዴ ማልጋ ዱበቴ ረምቲን ንስ ንበለ ስሩፍቴ ንቤ ቀደ ኢየሱስ ማልጀ ደግሞ ኢየሱስ ገብ ጀዲ ኬሳ ባይስ ጀዴ አፉርቻማ ይፈት ደደም ጃራ አፉርች ከማንሱን ነምቻ ቀቤ ቱሪ ሰላም ውጥ ፈቺሴ ሰገሌ ጉዳዳን እዬ ነምቻ ኬሳ በይ በታላቅ ድምጽ በሰውዬ ውስጥ እርኩሱ መንፈስ ማለት ነው። ሰውዬ ውስጥ የነበረው በታላቅ ድምጽ ኢየሱስ በገሰጸ ጊዜ ኢየሱስ ባዘዘ ጊዜ ባለስልጣኑ ኢየሱስ እንደ ባለስልጣን የሚያስተምረው ኢየሱስ ሰይጣንን ሊያጠፋ የመጣ ኢየሱስ ስራውን ሊያጠፋ የመጣ ኢየሱስ እኛን ልታጠፋ መጣ ያላቀው አለው አለ እኮ ሰይጣን ራሱ በእውቀቱ አውቆታል ለምን ኢየሱስ እንደመጣ። ዓለም ዛሬ ሰይጣን
ሰይጣን ኢየሱስን አውቀዋል። ዓለም አላወቀችም አላወቀችም አላስተዋለችም። ኢየሱስ ለምን እንደመጣ ዓለምን ለማዳን እንደመጣ አላወቀችም አላ። ሰይጣን ግን እሱን ለማጥፋት እንደመጣ አውቆታል። ስለዚህ እኛ ቤት የገባ ኢየሱስ የሰይጣንን ስራ ሊያጠፋ እየመጣ ነው። ቀላል እንዳይመስልህ። አንተ ቤት ያለ ኢየሱስ እንደ ባለስልጣን ነው። ትምህርቱ ንግግሩ እንደ ባለስልጣን ነው። አመጣጡ ስልጣን አለ። ኢየሱስ በቤት ስልጣን አለ። የልጅነት ስልጣን ለእኔ ለእናንተ ሰጥተዋል። የልጅነት ስልጣን ዝም ብሎ ተራ አይደለም ማለት ነው። አቦ ሙጩማኑ እስከነ ጅራይቾ ማነኬሰን ንገሌ ኢየሱስ ማነኬኛ ንገሌ ኢየሱስ አቦ ቀበቾ በርሲስሳ አቦ ቀበ ዱቢንሳ አቦ ቀበ ጀችሳ አቦ ቀበ አቦ ፈይሱ ኦፍ ኬሳ ቀበቾ ካናቲ ሰይጣን ማል ጀደ አከቲ ንበልኤ ሱፍቴ ሂንቴ ካይደ ኤርጊ ሰይጣን አካ ኢሳ በልኤ ሱፍቴ ቤቴ አናፊስ ነራማል በሩ ቀም ነንጀደ አካ ኢየሱስ ኑ ፈይሱ አካ ኢየሱስ ዲደኛ ኑ ከኑ ዱፌ ቤኩ ቀም ሰይጣን ኑ ከሰ በልኤ ሱፍ ኤርጋ ቤኬ አናብ ሲ ገሩ ድረኛ ከኑ አቀርብ በየጉ ቀም ነንጀት በየጉ ቀም ደፖሊሳ ወለቲኩ እኔ አቃለ ለምን እንደመጣ ብሎ ሰይጣን የኢየሱስን አመጣጥ አየንዳውን ካወቀ ወገኔ ኢየሱስ ለአንተ ለምን እንደመጣ ማወቅ አለብኝ። አንተ ለማዳን ነው መጣ ይወቀው። ኢየሱስ አንተን ለማዳን ነው መጣ። ያ እርኩስ መንፈስ ምን አለ? እኛ ልታጠፋ መጣ ያለ እኔ እኮ አውቀዋለሁ ቅዱስ እግዚአብሔር ልጅ የኛንን ነገር ልታጠፋ መጥተህ አላለ አወቀ ማለት ነው። ስለዚህ ወንድሜ ኢየሱስ አንተን ለማዳን እንደመጣ አይወቅ። ሰይጣን እንኳን እሱ ለማጥፋት እንደመጣ እርኩስ መንፈስ ከሰውዬ ውስጥ ያለው ጮ ወጣ፣ ጮ ነው ወጣ። በቃ በታላቅ ድምጽ ነው ጮ ወጣ። ሰገሌ ጉዳር አንየንም ቸገ ሰበይዴ ማለት ኢየሱስ ይሰበለ እሱ ነው አንተታይ ማነቁልቁልማ ከሳይ ይሰበለ እሱ ነው። ጻፍትና ፈሪሳውያን ሲያስተምሩ ጨዋ ጥምቆ ይመቸዋል። ራሱ በቃ ትምህርታቸው ይመቻል፣ ለሱ ጸሎታቸው ይመቻል፣ ሁሉ ነገራቸው ይመቻል። ምክንያቱም የአምልኮ መልክ አላቸው። የእግዚአብሔርን ኃይልና የእግዚአብሔርን ስልጣን የካደ ስለሆነ የእግዚአብሔርን ቃልና የእግዚአብሔርን ስልጣን የእግዚአብሔር እንደ ባለ ስልጣን ያስተምር ነበር ይላል እዚህ ጋር። እንደ ባለስልጣን ውስጡ ምን አለ? የማዳን ሰውን ማዳን ሰው የሚድንበት ስልጣን በኢየሱስ ትምህርት ውስጥ ነበረ። ሰው ሰምቶ የሚድንበት የሰውን ልብ የሚቀይር በትምህርቱ ይገረሙ ነበር። ገሊላ እሱ የሚያስተምረውን ትምህርት ማለት ነው። በዛ ገሊላ ውስጥ ተወራ። አይቴ አናቂም ሰምቴ አናቂም አዲስ ትምህርት ነው። ስልጣን አለ። እርኩሳን መናፍስት ራሱ ይገዙታል፣ ይገሰጻሉ። በሱ ትምህርት ይገዛሉ፣ ይጮዋሉ፣ ይወጣሉ ብሎ መናገር ጀመሩት ማለት ነው። እና ገብጀዲ ኬሳ በየደ ነምቸ ኬሳ የሩ መሰና አፉርቻ ማንሱ ማልጎ ኬሳ እየበ አፉሪ አማንሱን ነምቸ ቀበቴ ቱሬ ሰን ውጥ ፈቺሴ ሰገሌ ጉዳራን እዬ ነምቸ ኬሳ በይ ኢሳን ሁንድኑ ናኒ ድንቅ ሲፈተን ማል ወንቲ አከሲ ማል ወንቲ አከሲ ወንቲ አከሚ በሩብሰ አከሲ ማል አርግኔን ቤኑ በሩብሰ አከሲ አገኘን ቤኑ በሩብሰ አከሲ በሩብሰ አራል አቦ ቀበ በሩሰንቲ በርስ ዝጉር አቦ ቀበ አቡራ አማቱ ቲኒ የባ ከረዱር አርግኔን ቤኑ ዋነ ከሲ አቡራ ሞኒ ይብተሙ በሩሰንቲ በርስ ዝጉር ጀረኒ ነሞቲ ባየ ይግበጩ ጀልቀበ ወልታ ሰው ጀልቀበ ዱቢን ጎፍታ ከ ኢየሱስ እችት በርስ ሲሴ ነሞታ ሀሱብ ሲስ ነሞኒ ወሊን ትግበታ ዲቤገን ወሪ በርስ ሶተ ሴራ የሮሳን በርስ ሰን ወሊን አሳኒ ቤገን ወደ ከሲኩ ማል ጀረኒ ቤከን ወልካ ፈተኒ ቤከን ተከቱ ዳኒቲ ገሊላ ከሰ ወሊን ጋን ጀቻን ሂናሳ መችሎ ገሊላ ከታሳ ሙጀል ከመችሎ ወርሲ ኢየሱስ ወርሲ ማሊቤ
አፉረም አለፈኔ ይዬ ሳሙኬት ይሮን ሰቆርገን ዋንተ ድሩታይም በእንት ይወርደን ብቻ ማነከኝ ከሰ ግረኛ ከኛ ከሰ ኢየሱስ ጋፋ ጋለ ዋንር ገን በእናገር ነጋ አርገን መቆና አርገን አንተ ታንስኒ ዋንነ ጨለመ ጀጭ ስምጥ ጀር ጨል ጀጭ ደንደባን ድፈት ደልቀባን ገሊላ ከሰና ናንያ ሰው ደልቀባን ታው ጃጅረ ተዋን ደት የሮበርት ሰንስ የሮበርት ተከታሳ ሳሪ ቤከኒ ዋማ ጉዲ ዳራ ወይከኒ ዋናን ክነበን ክነበኒ ዋነ ገኘ በኛ ገኘረኒ ሆርስ ከሲራ ደኒ አቦ ከንቀቡ ደረኒ ሰይጣናቱ ትይየ በይረን አብርሃማቱ ይየ በይ በርስ ሳቢ ጀረ አቦ ቀማይደኒ ዛሬ አል የሰማን ትምህርት እኮ ሌላ ነው አሉ ጉድ ነው አሉ በሰፈር በገሊላ ላይ አወሩት ወጥተው አቤት አሉ ርኩሳን መናፍስት ጋር ቁጭ ብሎ ሰምቶ የማይታገሱበት መናፍስታትን የሚገዛ ርኩሳን መናፍስቶች ሁሉ የሚታገሱበት ጮህ የሚወጡበት ትምህርት ነው አሉ። ሰው ሁሉ አስገረማቸው ማለት ነው። ትምህርቱ ሰው ሁሉ አስገረመኝ። የማዳን ኃይል ስለነበረበት የሚናገረው ትምህርት ተራ አልነበረ፣ እንደ ባለስልጣን ነው። የሚያድን ነው፣ የሚፈውስ ነው፣ ሰዎቹ ከአመፅ ከተንኮል የሚመልስ ነው የኢየሱስ ትምህርት። ስለዚህ በጣም ተገረሙ ይላል። መገረም ብቻ አይደለም፣ በሰፈር ውስጥ ሁሉ አወሩት ኢየሱስ የሰራውን ስራ ማለት ነው። ድንቅ ሲፈተኒ ድዋን ኢምነ ገንደ ከሰታ ሳና ሲፈቸ ደመኒ እናን ይላ ደነገጡ ይላል። ደነገጡ አይቶታ አቁም እንደሱ አይነት ሰምቶታ አቁም እንደሱ አይነት ምክንያቱም ሳይደራሱ ተናግረዋል። እኛን ልታጠፋ ነው መጣለ። ብዙ ሰዎች ሲያጠፋ የነበረ እኮ ሰይጣን ነው። እንደዛ ሰውዬ ውስጥ የነበረ የጥፋት ልጅ ነበረ። ሰውዬ ውስጥ የነበረ መንፈስ የክፋት ልጅ የሚያጠፋ ማለት ነው። ስለዚህ ኢየሱስ ደግሞ የእግዚአብሔር ልጅ ደግሞ እሱን ሊያጠፋ መጣ። አንተን ሊያጠፋ ዘመናትና ዓመታት ያስቸገር ያስጨነቀ መንፈስ አንተን ሊገል የነበረን እኮ ከውስጥ እኮ እግዚአብሔር ልጅ ኢየሱስ አባሮ ነው እኮ ሰው የሆንክ። አየህ፣ ሰው የሚያደርግ ለሰው ህይወት የሚሰጥ ገዳዩን ከውስጥ ያባረረው ነፍሰ ገዳይን አባሮ አንድ ቀን ጊዜውን ጠብቆ ነፍስን ሊገል የነበረውን አባሮ ውስጥ የገባ ቤት የገባ ኢየሱስ ባለስልጣን ኢየሱስ የሚያድን ኢየሱስ መድኃኒት ኢየሱስ ዛሬ ቤትን ደስታ በደስታ አድርጓል። ሰላም በሰላም አድርጓል። የእግዚአብሔር መንግስት አንተ ቤት ገብተዋል። የእግዚአብሔር መንግስት ካንተ ቤት ይሰበካል፣ ባንተ አፍ ይሰበካል፣ ባንቺ አፍ ይሰበካል። የእግዚአብሔር መንግስት ድሮ የሰይጣን መንግስት ውስጥ ነበረ። የእግዚአብሔር መንግስት አንተ አንተ ቤት ገብተዋል። ወገኖቼ ዛሬ ማለት ነው በኃይልና በስልጣን የእግዚአብሔር መንግስት የእግዚአብሔር ልጅ ቃል የኢየሱስ ቃል የእግዚአብሔር መንግስት መሰበግ አለበት፣ መነገር አለበት። ሰይጣንን አጀንዳ የሚያጠፋ ልታጠፋ ነው መጣለ። የእግዚአብሔር መንግስት ሲሰበክ የሰይጣን አጀንዳ ይጠፋል፣ የሰይጣን መንግስት ይወርቃል። ኢፋጋላቦ ሃሌሉያ። ሞቱማ ሰይጣን አይንኩ ፈጋፈ ሞቱማ ዋጋ የሩበተ ማነ ኬኛ ኬሳ ገንዳ ኬኛ ኬሳ ወልዳ ኬኛ ኬሳ ሞቱማን ዋቀዮ ለለበቡ ገባ ሞቱማ ዋቀዮ ሞቱማ ሰይጣና ንኩፍስ ሞቱማ ሰይጣና ይንጂግ ሞቱማ ዋቀዮ ማላ ማልቱማ ጀውዌ ከንዲ ሰይድ ማላማ አሚናን ጀልዲናን ገረም በርባች ምነት ጉሬ ሰፑና ማሃቲ ለፒራማ ደሁድማ ከነጂ ሳዲ ጉረንደው ሞቱማ ዋቀዮ ነው። ከናም ሞቱማን ዋቀዮ በረኮ ከሰ በረከ ከሰ ለለበሙ ቀባ ዱበታሙ ቀባ ስራቸረ ወንጌል ምስራቸረ ኢየሱስ ሰገለን ዋቀዮ ነው። ሰገለን ኢየሱስ አስትርበት ሰገለን ስራቸት ሰገለ ፈይናት ከናም ለጴ ነው ማርኩት ከናቢቲ አፉር አማይ ሲሰባዘ ለፈትሩ ጉቴ ናምጭ ከዲ ዘተክ ከናም ቦዴ አራም ቦዴ ሲወጅታው እንደንደዋ ናምጭራን ማለት ሰጅረኛ ከሉ ትሩፈካ
inni durii isa balleessu jala keessa taa'u namicha isaa afurii amaan keessa ture suni yesuusin argate. Yesuus jireenya isaa keessa galee jiru. Seexanni inni dursa keessa jiru sun inni isa ajjeessuuf jedhe sun inni isa balleessu jala keessa taa'u sun inni hojii badii isaa hojjetu sun isa gadhiise sun jechuudha. Kanaaf har'a firoota koo, obboloota koo waan tokko yaaduutu nurra jiraata jechuudha. Erga seexanni balleessuudhaa dhufte ani beeka ilma qulqulluu ilma waaqayyooti jedhee. Qulqulluu ilma waaqayyoo kana mana keetti maal fakkaata laa? Inni seexan akka siree dhugaa beeku mana kootti maal fakkaata laa? Waldaa keenya keessatti maal fakkaata laa? Maal jennee iddoo kennee iddoon kenninee teessoon ilaallee maal fakkaata laa? Qulqulluu ilma waaqayyooti ati jedhee. Kufee eeyyee gangalatee namichoo keessaa bahee sokke. Sagalee guddaadha. Arra Yesuus kun inni mootummaa waaqaa ijaaruu fi mootummaa seexanaa moodii guddise kun anaaf si keessatti maal fakkaata? Maal fakkaata waldaa keenya keessatti mana keenya keessatti maal fakkaata Yesuus kun? Iddoo akkamii qaba? Teessoo akkamii qaba? Keessatti isa laalaa jira laa? Kunoo seexannoo qulqulluudhaa ati ilma waaqayyooti waan ati dhuftee kan beeka jechaa jira. Wanta Yesuus dhufe maaliif anaaf si garuu na fayyisuudhaa dhufe si fayyisuudhaa dhufe. Kanuma jala burree qabachuu qabu. Yesuus lamin indamaxxaa yesii hirkusuu manfasii lafa lifinnaa yaalle enyaan lixaa dhafaa matta yaalli laal waganoche saawulli jira maadaan imattaa yesuus kozaara yaala mattaa qabu ay ballu gin baqa sila yesuus hin nagarsa ereesi gaa hin nasa ilaal seexaan kun si atti ezee hin nasa hin nagar inni dhawu seexaan no egzaabeeri gasa ta'u egzaabeeri mangista miqaawwamu ko seexaan no yaa hirkusuu manfas maalata sa'u yesuus yaalle Dittaa dhaqannoo mataa akkamaalloo namni dabataa qaalloo alee saareen koo bayyesuus bageetaachin bayyesuus kiristoos yalaan manaachoo sa'ooj taataan qaquu hunateen noo milaachu sila yesuus samuu yemmi rabbishaachoo yaa seexaan sa'uu yesuus yaa nampari wala fallafe yesuus siyaas tamirootti birtuun samtoo minaale bataan noo yeta rabbashee manfasu yetaa yesuus wuxaa wuxaawa. Wuxaa gizee alqoo alaale matichi alloo alee mishigilli abarsi darshi alloo alee saarabaan doonya halleluuya hallaqe seexaan yemacarashaa siraalli saraa bakka asiraa'een hin dafallaquu saraalloo isinaannaalloo sin yesuus matichi alloo alee mal wuxaa alee sawuyyeewan ligaqa alee mataan laaq dimsichoo sawuyyeen laqqu hede ameen dasi laalaa bu sawuyyee koona isaa waqqa. Hirkusuu manfas beetuu adargoo hirkusuu manfas kulli gisee hiwootu siyaas tanii kana bare laqqoo hidha sa'uu yena saawwata. Egzaabeeri mangist yesuus egzaabeeri liji yesuus hin naagare mbitti rabbashuu sa'ooj yaalaminim xiyyaaqee yaalaminim xirxir wuxxaachoo yeseexaa mangistaale huwaqooti baxa dhiheenin aratti naxe. የእግዚአብሔር መንግስት የምትቃወሙ የተኛው የትም ቦታ ኑር አንተም አንቺም የእግዚአብሔር መንግስት ተቃዋሚ እናንተ ውስጥ አለ። በቃ ፈለገ ስለ ኢየሱስ ሲነገር የሚያንገሸግሻቸው ሰዎች አሉ። ስለ ኢየሱስ ሲነሳ የሚያንቀጠቅጣቸው ሰዎች አሉ። እኔ ስለ ኢየሱስ ሲነሳ በጣም ደስ ይለኛል። ውዬ ቢያድር ኢየሱስ ሲነገር የሱ ነገር ሲነሳ ደስ ይለኛል። በእውነት አንዳንዶቹ ግን በቃ እንዲህ ያደርጋቸዋል፣ ያንቀጠቅጣቸዋል። ብርድ ብርድ ነው የሚመጣባቸው። እግዚአብሔር ይገስጸው ሴጣን። እነሱ እኮ አይደለም ውስጣቸው ያለ ነው ርኩሱ መንፈስ ነው አለመሰላቸው። ወዲያውኑ ኢየሱስ የእግዚአብሔር ልጅ ኢየሱስ ሲናገር ልታጠፋ መጥተሃል አውቀዋለሁ አንተ ማን እንደሆን ካለ አንተ ዛሬ አንተ ሴጣን በሰው ውስጥ ሆነ ዛሬም በይቶቼ በወንድሞቼ ውስጥ ቁጭ ብለህ የእግዚአብሔር መንግስት የምትቃወም ዛሬም ኢየሱስ መጥተዋል። ገና አይደለም የሚመጣ መጥተዋል። ውጣ አለ እኮ በቃ ፈለቀ። ቤተ መቅደሱ ውስጥ ቁጭ ብሎ የነበረ ኢየሱስ ሲመጣ ጮሆ ለቆ ሄደ ሰውዬው። በቃ አንድና አንድ ብቻ ነው የእግዚአብሔር ቃል የእግዚአብሔር መንግስት ብቻ ይሰበካል። የዲያብሎስ መንግስት ይወርቃል። አለቀ። ባርቴዴት የእግዚአብሔር መንግስት
ከተነገረኝ የእግዚአብሔር መንግስት ቤቴን ከገዛ የዲያብሎስ መንግስት ለቆ ይወጣል። በቃ እንዲህ እኮ ነው። እግዚአብሔር ይባረክ። ሞቱማን ሴጠና መነኬት ዮጨቤ ዮኩፌ አፉር ዋቀዮ መነኬ እናገሌ ከናምፖዴ አራምፖዴ ሴጠንዴ በመነኬ ገሉ ደንደው ከናፊ ወሪ ሞቱማ ዋቀዮ ወይ ሰገሌ ዋቀዮ ደጌሳኒ ሲናርሱ ሲንጀ ወይ ኢየሱስ ሲሮ ዱበተን ከን ሲንጀ ቆና ጅራታ ሲሰሩ ጋር ዱበቹራ ሸኪዶ ከመሌ አብርሃማ ሰረምቻ ኬሳ እየ ሰርቤት ምን ማልቱ ግቢገኝ ማልቱ ግባገኝ ገስ ቡዚ አትልማ ዋ ቀዮ ከታት ቤት ዲዴ ይየሰን ኢየሱስ ሞከታ ባይ ደመለ እስን ኬሳ ባያሶ እኒ ሞቱማ ዋ ቀዮ ወይ ኢየሱስ ጋር ዱበተም ሲን ጅብስ ይዙ እስን ኬሳ አሶ ኩዳለ ማርኮ ቴሌቫንዶስ ሃሌሉያ። የእግዚአብሔር መንግስት ሲሰበክ ስለ ኢየሱስ ሲነገር የሚቆጣ መንፈስ በአንቺ ውስጥ አለ፣ በአንተ ውስጥ አለ። ዛሬም በኢየሱስ ክርስቶስ ስልጣን ይውደቅ፣ ውጣ አለ ኢየሱስ። ከዛ ሰውዬ ውስጥ የነበረ የርኩሱ መንፈስ ጮ በታላቅ ድምፅ ጮ ወጣ። ከዛ በኋላ ሰውዬው ምን ሆነ መሰላችሁ? ነፃ ነፃነት፣ ሰላም አገኘ። በቃ አለቀ። ይህ እኮ ነው ሰው ልጅ እኮ የሚያስጠንቀው የሚረብሸው ስለ እግዚአብሔር ቃል ስለ ኢየሱስ ሲነገር በቃ ይነጫነጫሉ። ሰዎች የሆነ ነገር ይመጣባቸዋል፣ ሰላም ያጣሉ። በቃ ምንም እኮ እኔ አንዳንድ ጊዜ በጣም ነው የሚገርመኝ ስለ እግዚአብሔር ቃል ስነገር ስለ ኢየሱስ ስነገር ደስ አይላቸው። አቤት አማኑኤል እኮ ያስደስታል። እኔ ስለ እሱ ስነገር ደስ ነፍሴ በጣም ደስ ትላለች። ስለ ኢየሱስ ስነሳ ግን የሆነ ነገር የሚያደርጋቸው ሰዎች አለ። ለውጥ ይላል። በቃ ይለውጣቸዋል። የሆነ ነገር ያደርጋቸዋል። አትሬ እኮ ነው እግዚአብሔር ይገስጻል። አትሬ እኮ ነው ሰውዬው ራሱ እኮ ብድጋልና አንተ ማን እንደወቀ አውቃለሁ ብሎ መጫወት ጀመረ። ውጣ አለ ኢየሱስ። አቦ ከአንተ ውስጥ በአንተ ውስጥ በአንቺ ውስጥ ቁጭ ብሎ የእግዚአብሔር መንግስት የሚቃወም በኢየሱስ ክርስቶስ ስም ይውጣ። ነፍስ ለቆ ይውጣ። ቤት ለቆ ይውጣ። ሰውዬ እኮ ብዙ ጊዜ ማለት ነው ያ እርኩሱ መንፈስ ማለት ከእሱ ጋር በነበረበት ጊዜ ሰላም አልሰጠውም፣ ጤና አልሰጠውም። ሰውዬ ተቆጣጥሮ እኮ ነው አንድ ቀን ነፍሱን ይዞ ለመሄድ ቀን ቀጥሎ ነበረ። ኢየሱስ መጣለት። ለምን እንደመጣ አውቃለሁ አለ። ልታጠፋ ነው መጣ አለ። አቤት ኢየሱስ እኮ ሰይጣንን ከቤትህ ሊያጠፋ ነው መጣ፣ ከነፍስህ ሊያባር ነው መጣ፣ ከቤተሰብህ ሊያባር ነው መጣ። ኢየሱስ ነፍስ ገዳዩን ሊያባር ነው መጣ። ህይወት ሊሰጥ ሰላም ሊሰጥ ኢየሱስ ወደ አንቺ መጥተዋል፣ ወደ ለም መጥተዋል። በቃ ኢየሱስ መጥተዋል። ገና አይደለም የሚመጣ መጥተዋል ኢየሱስ። ስለዚህ ይሄንን ኢየሱስ ጋር እርቅ ያስፈልጋል፣ መታረቅ አለብን። ስለ ኢየሱስ ሲነሳ የሚያስቆጣን ነገር የሚያነጫነጫን ነገር መሄድ አለበት። እግዚአብሔር ይገስጸው። እሱ ነፍሰ ገዳይ ነው። አንድ ቀን ሊያጠፋ እኮ ነው። መስሎክ ነው። ሃይማኖት አለን ብሎ የሚያስጨው ውሸታም። ሃይማኖት አይደለም የሚያድነው፣ ኢየሱስ ነው የሚያድነው። አንተ እኮ የራስህ የሆነ ሃይማኖት አለ። ምንድን ነው እያለቅ ከኢየሱስ አንተን የሚገድብ የሚከለክል እሱ ይርኩስ መንፈስ ነው። በቃ ወደድክም ጠላ፣ ዋው ኢየሱስ ጌታ ነው። ሃሌሉያ ያድናል። ኢየሱስ ፈይሳ ጃለተንለ ጅብተንለ ቡጋና ኢየሱስ ከራራ በቃ ኢሳ መለጅሮይ ጅጅ አፉረማ ማልጀት ዱበልዳ ስሩፍ ዲምቤካን ቁልቁሉ ይልመዋቀዮታል ኢየሱስ ነማናት ነደ ኢየሱስ ቁልቁሉ ለዚ ቁልቁሉ ስሩፍ ቅዱስ እግዚአብሔር ልጅ አለ። መንፈሱ ራሱ ማለት ነው። ያ ሰውዬ ውስጥ የነበረ ርኩስ መንፈስ ምናለ ቅዱስ የእግዚአብሔር ልጅ ነህ አንተ አውቀዋለሁ አለ። ሰይጣን ቅዱስ እግዚአብሔር ልጅን ካወቀ አንተ ቅዱስ እግዚአብሔር ልጅን ለምንድን ነው የማታውቀው? ይወቅ እንጂ እንወቅ። ርኩሱ መንፈስ ካወቀ ቅዱስ እግዚአብሔር ልጅ ነህ አንተ ልታጠፋን ነው ይመጣል። ለምን ስራችን ውስጥ ትገባለህ? የሰይጣን ስራ መቼም ቢሆን መቼም መግደል ነው። በቃ ሰው ማጥፋት ነው። እና ስለዚህ ኢየሱስ ደረሰ። ያበው በቤትህ ደረሰ። በቤትህ ገብቷል። ኢየሱስ አልቃ ገባ። ኢየሱስ አንድ ቀን ሊያጠፋ ቀን ቀጥሮ ያለው ሰይጣንን ከቤት አባርረዋል፣ ከህይወት ያባርረዋል፣ ከነፍስ ላይ ይተዋል። ነፍስን ይዞ ሊሄድ ቀን የቀጠረውን ሰይጣን ማስክረቫንዶ ሃሌሉያ ከቤት ያባረረና ነፍስን ለራሱ አደረገ።
በጣም ደስ ይላል። ምን ያቱ ኮሎምቦ ክብረት ሄደ ሙላ ጀደ ሰስረክ ሰዓት ረሰነ ይችላል አቆነ ብቻ ብራማ ከሰ ረሰነ ሶኪ ከሳ እናን እየሶክ ቢቲ ማና ከትል ማሉ እየዱ ዋድቲ አካዳን ተሶክ ማርቲ በጣ ስላንሴ አጀዝ ቁን ተረሰነ እየዱ ዋድቲ ነምጭ ከሳ ሰገለ ጉዳን እየበይ ተረፍቲ አካዳን ቢቻ ታቲ ሲቲ አደበይ ቤት ሲራ ገብ ሰይጣን አደበይ ከናፊ ኢየሱስ ሰንፋይ ሱር ፈከና ሐራቁ ጓን ዘልቲ ማግራ ወርጎፍታ ከ ኢየሱስ ክርስቶስ ከና ጆሊን በርንጅርጣ ኢሳው ጂኖል በራ ሰይጣን ይርገበለ ሱርፈ ሲኒ ሞት ባይ ሱር ወለሰ ኮፕሌቲኮ ሲን ሲባይ ሱር ሐራት ከሰ ጅርቱ ከሰ ጀልቲና ከሰ አሜካ ከሰ አካ አቲባቱ ኢየሱስ ሲዱፈ ትረጀቻ እነ መኛ ጀልቲና ሞት ወጀች ዘም ሞት ሰይጣናቾ ለምቾ ማልጀደና ፉራማን ከሰ ትረዘም ዋን አት አት ስራሩ በለ ሱርፈ ኢየሱስ ሲን ሲመለሱን ምን ኦቦለሰኮ ሲኒ ሲጅራች ሱ ሰይጣን ነገር ኡፈለሱ በቃ ካናቹ ና ዛብየር መልካም ወገኖቼ ለኔ ለማንተ የመጣ የእግዚአብሔር ልጅ ኢየሱስ እኛን ለማዳን ነው ሰይጣንን ግን ለማጥፋት እኛን ልታጠፋ መጣ አላለ እኔን ግን ኢየሱስ ለማዳን መጥቷል ሰይጣንን ግን ሊያጠፋ መጥቷል አለቀ ጌታ ኢየሱስ የመጣ ለሁለት ነገር ነው እኔን ለማዳን ነው ሰይጣንን ግን ለማጥፋት ነው ለሁለት ለማያዳው ሁለቱም ብቻ ነው ሰይጣን ለማጥፋት ነው አንተን ግን ለማዳን ነው ወንድሜ እዚህ አንተን ለማዳን ነው ኢየሱስ የመጣ በቃ አለቀ እና እኛ ግን ምንስማማበት ምንድነው ኢየሱስ የሚያድነው ጌታ ጋር መታረቅ አለብን የሚያድነው ጌታ ትምርቱ ስልጣን እንደባለ ስልጣን ነበር ይላል ያስተምር የእግዚአብሔር ቃል ዛሬ አንቺን አንተ ለማዳን ስልጣን አለ እውነት ነው ምን አይነት ነገር ውስጥ ያለ ክፋት ውስጥ ያወጣል የእግዚአብሔር ቃል ጠርቶ ነው የሚያወጣ በስሚ ጠርቶ ያወጣል ስሚን ነው ጠርቶ የሚያወጣ ጌታ አንተን ለማዳን ነው መጣ ኢየሱስ አይ ነገ ከነገ ወዲያ ምናምን አትበለው አሁን ጊዜው አሁን ነው ያንተ ነው የምትድንበት ጊዜ ነው እርኩሱ መንፈስ በታላቅ ድምጽ ጮህ እንደወጣ ዛሬ ካንተ ውስጥ ጮ ይወጣል በቃ ለቆይ አንተ ለቆ ነው የሚሄደው እጅ ከልብ ጋር ለእግዚአብሔር ከሰጠ በሰጠ ጊዜ ማለት ነው አንተ ይዞ የነበረ እርኩስ መንፈስ አንተ ለቆ ይሄዳል ከርከቄ ለፍቄ ጋፈት ዋቀዩ ትከብቱ ሞቱን ማንሰ ካናት ከሰ ከብሩ ንስራ ከሰ ፍሮ ዘምን ብቱ ሲገጥ ይዘደ ማይቱ ሲከሰ ኢየሱስ ክርስቶስ ትጅራቹ ይልቀበይቱ ከራፍ ድቢ ዋቀዩ ዳ ከሰ ከስተን ኦፔሳ ቴሶ ኬዝ ለፕሬጌሰኒ ቴሶ ዱቢ ዋቀዮ ጎዳ ቴሶ ጀልዲና ቴሶ ዱዋይ ጎዲና ቴሶ በዲሳይ ጎዲና ቴሶ ኢየሱስ ጋራ ኬሳ ኬሳ ኢየሱስ ሲብ ዱፌ ሲጅራች ሱራ ዘይተና ኮበለ ሱራ ጋር ከናፊ ዋቃ ጅረኛ ሙከን ከና ኢየሱስ ከና ያለቹ ቀምናቹ ኦሪት ነመን ጅሩ ጋር ሰጥበሉ ቀም ከበነ ዋቀዮ ፈጠ ዛሬ በጌታ በኢየሱስ ያላመናቹ ይሄ ጊዜና ሰዓት የናንተ ነው ባሉበት ባላችሁ ቦታ ማለት ነው ከክርስቶስ ጋር ቃላቸው አንደበታቸው ማለት ነው ጌታ ሆይ እኔ ለኔ ነው የመጣ እኔ ያንተ ነኝ አንተ የኔ ነህ ባሉት እቆይልና እቅፍ ያደርጋቸዋል ኢየሱስ እቆ ይላል ኢየሱስ ደግሞ እንደዚህ ስትሉ ማለት ነው በቃ አንተ የኔ ነህ አንተ የኔ ነህ እኔ ደግሞ ያንተ ነኝ ስትሉ ደስ ይለዋል ማለት ነው። በቃ ከየትም እኮ አይደለም በተገባቸዋል እቅፍ አድርጎ በጥፉ በጉያው ያስገባቸዋል በአባቱ እቅፍ። ስለዚህ ፈራ አማ ወረጎፍታ ከኔ ኢየሱስ ክርስቶስ ጆሊን በርንጅር ታይሰሩ ጋር በቹራፊ አቲ ከንኮቲ አኒ ከንኬቲ ኢየሱስ ኮ ልቡ ኮ ድራኒ የሮማ ሰኖ ፍትስ ቀፌቲ ሞቱማ አባሳ ከሳ ይርማቱ ሲንጎራ የሮማ ከና ከሰ ሲትራ በጎንጅሮ ኢየሱስ ኩኬቲ ለጥፊ ሀየማ ከዚህ ጋር ወጣጀ ሀርከስ ሲበድት ሲብ ጀበይ ካልካን ጉያ ጉያ ገልገለ ሲጥቆጥ እፈቴ ጅብሰና እሰከ እሳሲ ባሱ ኢየሱስ ሲብከ ጅራ ፖሊሳ ፖሊቲ ፋስተሪ ተቆጥ በስ ባዘ በት ኢየሱስ ትር በስ ባዘ ሲንጨጫለ መናኩር ኩሉማ ካን ገለበ ኢየሱስ ይብ ነምጨ ሳ ፍሮማ ከሰ ጅሩ ሰነመ አቀወል ገለቲ ነምጨ ከሳት ባይረ ወሪ ፈሪ ሰዳር ሰምበርስ ሰም ባይም በኮ ኩሪች ባይ ከሳይደ ነምጨ ለፋነ ሰገለ ኩጫን ከሳ ይየበ ነምጭ ነጋ ታይቶ ከናፊ
ቄሲ ተኮቱ ዮኪኒ ፓስተሪ ተኮቱ ፌቱ አፉረ ማስኪያ አይፈቱ እንደ ኢየሱስ አፉረ ማስኪያ ሳይፈቱ ማነ ኬ ኬ ሳጋይለ ኬ ኬ ሳይፈቱ ዳኢማ ኬ ኬ ሳይፈቱ ሳሲጄ ኩሳሲ ጎል አንገ ኢየሱስ ተፈ አጭጌ ሰገሌ በርሲስ ሰናን በርሲ ነጥቆ አፉረ ማንሱኒ ነምቸ ጄቃ ነምቸ ረክሳቱ ረክቶ ታና ነው ተኮ ኢየሱስ ፍልሰና ማባሳን ጌ ኢየሱስ ክርስቶስ ነጻ ያወጣ ንሱ ነጻነት ይሰጣል። ተባረኩ። ኤብፈማ ካን የሮ ካን አቡ አስማራት ልንጡ ሞራ ዝሳት ያለውን እዚ ላይ መልእክቴን ጨርሻለሁ። ተባረኩ። ሌላ ቀን እስከምንገናኝ ድረስ በሰላም ቆዩ። እግዚአብሔር ክብሩን ይውሰድ። አራ ካን አቡ አስማራት ልንጡ ሞራ ወልፍረሳዋ ጋር ሰሳ ደረጃ ሲፈረቱ ኤብፈማና ትረጣብ ያብራንገው ለገርብት